ሬሲፒ ፋሚሊ እንዲናችሁ ካቴድራል ስኩል ባረግነው አንድ አርነስ ያለች ኢቨንት ከተማሪዎች ጋር ስለ ኤሲ አውርተናል ስለ ኮሌጅ አፕሊኬሽን አውርተናል እና የተለያዩ ትምህርት ቤቶች እንደዚህ አይነት ሴሽኖች እያዘጋጀን ስለ ኮሌጅ አፕሊኬሽን እና ስለ ተለያዩ አስፔክትስ ኦፍ ዘ ኮሌጅ አፕሊኬሽን ኢንፎርሜሽን ለመስጠት እየተንቀሳቀስን ነው እና እኛም እናንተ ትምህርት ቤት መምጣት እንድንመጣ የምትፈልጉ ከሆነ እስ ኮንታክት ልታደርጉን ትችላላችሁ እዛ ኮርዲኔት አድርገን እናንተም ትምህርት ቤት መምጣት ሞክራለን እና ካቴድራል ያረግነው ኢቨንት ስለ ኤሲ ራይቲንግ ስለ ኮሌጅ አፕሊኬሽንም በደንብ አውርተን በሰክሰስፉል ሁኔታ አጠናቀናል። ሶ እናንተ ትምህርት ቤት የምትመጣ የምትፈልጉ ከሆነ ጀስት ሪች አውት ልታደርጉልን ትችላላችሁ። እናመሰግናለን።